በአዲስ መልክ የተዋቀረውን የማዕከላዊ ኮሚቴ አባላትን የአመራርነት አቅም በማጎልበት የክልሉን ህዝብ ሁለንተናዊ ተጠቃሚነት ለማረጋገጥ እየሰራ መሆኑን የአማራ ዲሞክራሲያዊ ፓርቲ አዴፓ አስታወቀ። ፓርቲው የማዕከላዊ ኮሚቴ ስብሰባውን ዛሬ ጀምሯል። ስማቸው ሸቴ። ሎክቱ የሀገሪቱ የፖለቲካ ስርዓት የሚመጥን አመራርን በማዋቀር ወደ ተግባራዊ እንቅስቃሴ የገባው የአማራ ዲሞክራሲያዊ ፓርቲ በ12ኛ ድርጅታዊ ጉባኤው የተቀመጡ አቅጣጫዎችን ወደ ተግባር ለመቀየር የሚያስችል ስብሰባውን ጀምሯል። የፓርቲው ማዕከላዊ ኮሚቴ ጽህፈት ቤት ኃላፊ አቶ ምግባሩ ከበደ ለአማራ ብዙሃን መገናኛ ድርጅት እንዳሉት በስብሰባው የዚህን ዓመት የፖለቲካ ስራዎችን በመለየት ለአስፈጻሚ አካላት አቅጣጫ ይቀመጡለታል። በሁለተኛው እድገትና ትራንስፎርሜሽን እቅድ ዘመን ሊተገበሩ ከተያዙት የልማት ግቦች በፖለቲካ ቀውሱ ምክንያት ያልተሳኩትን ለማካካስ ሰፊ ርብርብ እንዲደረግም ምክክር ይደረጋል ብለዋል። በተለይ በወቅታዊ ጉዳዮች ላይ ረጅም ጊዜ በማሳለፋችን ምክንያት የክልላችን የሰላም የጸጥታ ሁኔታ የተረጋጋ ባለመሆኑ ምክንያት ያለፉን የልማት ድሎች አሉ። እናም በአዲስ ጉልበት ያለፉንን እንደገና ልናካክስ በምንችልበት አኳኋን መመራት ይኖርብናል። እናም ከዩዥዋሉ የወጣ የማዕከላዊ ኮሚቴና ወደታች ያለ የአስፈጻሚ አካል እንቅስቃሴ ማድረግ ስለሚችልበት ሁኔታ ማዕከላዊ ኮሚቴው በዝርዝር ይመክርና አቅጣጫ አስቀምጦ በዚህ ማዕከላዊ ኮሚቴ የተቀመጠው አቅጣጫና ውሳኔ ደግሞ እስከታች እስከ ቀበሌ ድረስ ወርዶ የአመቱ እቅድ በሞቀ የህዝብ ንቅናቄ በተስተካከለ የአመራር ቁመናና ውጤታማ በሆነ አኳኋን የሚፈጸምበት እንዲሆን ይፈለጋል። በአጠቃላይ ሲታይ የድርጅቱን 12ኛ ድርጅታዊ ጉባኤ ውሳኔዎችና አቅጣጫዎች መሰረት አድርጎ የእቅድ ኦሪንቴሽን ማካሄድ ይሆናል ማለት ነው። የአማራ ዲሞክራሲያዊ ፓርቲ ማዕከላዊ ኮሚቴ ለሁለት ቀናት በሚያደርገው ስብሰባው የአመራሮችን አቅም ለማጎልበት ስልጠና ይሰጣቸዋል። 65 ማዕከላዊ ኮሚቴ አባላት ካሉት ውስጥ 44ቱ አዲስ ነው። አዲስ ነው ስንል ለማዕከላዊ ኮሚቴ አባልነት አዲስ ነው ማለታችን ነው። አንዳንዶቹ ደግሞ በቂ አመራር ልምድም የሌላቸው ወጣቶች፣ ነገር ግን በአካዳሚክ እውቀት የላቀ ደረጃ ላይ የደረሱ ናቸው። ስለሆነም ፖለቲካችን ምንድን ነው የሚመስለው፣ እንዴት ነው መመራት ያለበት በሚለው ጉዳይ ላይ የአጭር የሆነ የአመራር ስልጠና ይሰጣል። ይህ የአመራር ስልጠና የአመራሩን ብቃት ይጨምረዋል። ህዝቡን እንዴት መምራት እንዳለበትም መርህ ሆኖ ያገለግለዋል ማለት ነው። ከዚህ በኋላ የሚኖረንም ስራ ተግባር እንደገና መልሶ ስልጠና፣ ተግባር እንደገና መልሶ ስልጠና፣ አመራርን በተግባርና በስልጠና እያበቁ ህዝቡን በደንብ ማገልገል ስለሚችልበት ሁኔታ የምንመራራበት ነው የሚሆነው እና የመጀመሪያው ስልጠና የሚሰጥበት ፕሮግራም ይሆናል ማለት ነው። የክልሉ ወቅታዊ የፖለቲካ ሁኔታን በመገምገም የሰላምና ጸጥታ እንዲሁም የማንነት ጥያቄዎች እንዲፈቱ ተግባራዊ እንቅስቃሴ ማድረግ ላይ ምክክር ይደረጋል። በቅድ ኦሪንቴሽናችን ውስጥ የሁኔታ ግምገማ አለ። የሁኔታ ግምገማ ክፍል አለው። የሁኔታ ግምገማ ማለት ክልላችን በአሁኑ ሰዓት የሚገኝበት ሁኔታ ምንድን ነው? በሰላም፣ በዲሞክራሲ ግንባታ፣ በጸጥታ፣ የማንነት ጉዳዮች በሙሉ በዚህ ውስጥ አብረው ተካተው የሚታዩ ናቸው የሚሆኑ። ስለሆነም ወቅታዊ ጉዳዮች ዝርዝር ትኩረት ተሰጥቷቸው የሚገመገሙ ይሆናል፣ መፍትሄ የሚቀመጥባቸዋል። ከማዕከላዊ ኮሚቴው ስብሰባ ማግስትም ለሶስት ቀናት የሚቆይ የእቅድ ትውውቅና ግምገማ ለዞን አመራሮች እንደሚደረግም ማዕከላዊ ኮሚቴው አስታውቋል።